ኣደት ናዓይ ብእውነት ብእውነት ማማየ ማማ ናይደዋልደይ ዘለላየ ኣብትክንድሜኻ ዓሚባየ ናይደዋልደይ ዘለላ ከምንደላያትኹን ድላያየ ትኽእለልኹሉ ክትዕምላየ ሓፍሰናተይ ወለላ አንቺ ልጅ አንቺዬ አንቺ ልጅ አንቺዬ አንቺ ልጅ አንቺ ልጅ አንቺዬ አንቺ ልጅ ባልቲ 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 እሱ የሸ ልጅ ነው እሷ የመምሬ ምን ያስጨንቀኛል ወሎ ተፈጥሬ በልልኝ ምን ያስጨንቀኛል ወሎ ተፈጥሬ እነዚህ ወለዮች እነዚህ ወለዮች ምንም ቢያናንሱ እነዚህ ወለዮች ምንም ቢያናንሱ ቀጭን ኩታ ናቸው በሽቶ የራሱ